በቅርቡ ከኦሮሞ ነጻ አውጪ ኦነግ ሸኔ ከሚባለው ታጣቂ ቡድን ጋር ህወሀት ወታደራዊ ትብብር ስምምነት ላይ መድረሱን የሚገልጹ መረጃዎች እየወጡ ነውና በዚህ ላይ ምን ይሉናል? ኢትዮጵያን ከአሁን ካለባት ቀውስ ለማዳን አቅም ካላቸው ኃይሎች ጋር መተባበር እንዳለብን እናምናለን። ከዛ ጋር ተያያዙ የጀመርናቸው ውይይቶች አሉ። የዛ አካል የወይልፍ ሰራዊትም እነሱም ዛም ኢትዮጵያ ውስጥ ስራ እየሰራ ያለ በኢትዮጵያ ታፈንታ ላይ ለመወሰን አቅም ካላቸው ወገኖች አንዱ ስለሆነ እነሱ ጋርም የጀመርነው ውይይት አለ። ከዛ በላይ ብዙ መናገር አልችልም። ሁለቱ ቡድኖች መልካም ሁለቱ ቡድኖች የጋራ የሚሏቸው ነገሮች ይኖሩ ይሆን? ቢያንስ የአብይ አህመድ መንግስት አገር ለማጥፋት የሚያደርገው እንቅስቃሴ አገር ሙሉ በሙሉ በማጥፋት ህዝብን በማጥፋት እንዳይጠናቀቅ ለማድረግ የሚያስችል ትብብር ያስፈልገናል። ሌላው ትናንት የኢትዮጵያ መንግስት ለመላው ህዝብ ጥሪ አቅርቧል። ምናልባት ይሄንን ጥሪ ሰምተውት ከሆነ ምን ማለት ይሆን ለእናንተ? አብይ አህመድ የጠራው ጥሪ የዘር ማጥፋት ጥሪ እስካሁን ያልተሳካልኝን ትግራይን የማጥፋት አላማ በምስኪን አርሶ አደሮች ጫንቃ ላይ ተመስርቼ አከናውነዋለሁ የሚል ጥሪ ያደረገበት ነው ይመስለኝ። በመነግርሽ ሰዓት እንኳ ትናንት ወልዲያ ከተማ ውስጥ ብቻ 10 ታንክ፣ 10 ብረት ለበስ ተሽከርካሪ፣ ከ14 በላይ መድፍ መልቲፕል ሮኬት ላውንቸሮች፣ በብዙ አስሮች የሚቆጠሩ መኪኖች አስማርኮ ተመንዝና ደውዝ የሚባል አዛዦችም ጭምር ባሉበት ይህ ሁሉ ስራ ሰርቶ ሲቪሊያንስ ምንድነው ሊያደርጉ የሚችሉት? ከዚህ በኋላ ሲቪሊያንስ በየሰፈሩ ያለውን ጠላት የሚሉትን ሰው እንዲገሉ ጥሪ ነው ያቀረበው እንጂ ሰራዊት በሚመለከት ለመዋጋት የሚያስችለውን አቅም በሙሉ እስካሁን 1 ወር ከምናምን ሲዋጋ፣ ማጥቃት ሲያደርግ፣ ሲያፈገፍግ፣ ሲሸነፍ፣ ሲሸሽ ተውሎ አድርጓል። ለአብይ አህመድ ወንበር ሲባል፣ ለአብይ አህመድ ኢጎ ሲባል ምን ያክል ዜጎች ማለቅ አለባቸው የሚለውን ጥያቄ እንደገና እንድናነሳ ከሚያስገድድ በስተቀር በመሬት ላይ የሚለውጠው ነገር የለም። ወደ ስምምነት ወይም ወደ ሰላም ለመምጣት የሚቀርቡ ሀሳቦችን የተኩስ አቁሙን አልተቀበለም የእናንተ ቡድን። እንደገናም የራሱ ቅድመ ሁኔታዎችን አስቀምጦ ነበር እና ለህዝብ የሚታሰብ ከሆነ ወደ ሰላም ለመምጣት ምን መደረግ አለበት? በእናንተ በኩል ምን ማድረግ አለባችሁ? ያልሽው ነገር ነው። ለህዝብ ማሰብ ካለ ለህዝብ ማሰብ ነው መጀመሪያ ያለበት። አብይ አህመድ ሲቀጥፍ ከትግራይ ተኩስ አቁሜ ነው የወጣሁት ለገበሬ ብዬ ሲል ትግራይ ውስጥ የግብርና እቃቸው የተሰበረባቸው ገበሬዎች፣ ሞፈር ከመራቸው የተሰበረባቸው ገበሬዎች ብቻ አይደሉም እየተራቡ ያሉት። ይደስ ሚብዛም ባንክ ውስጥ ገንዘብ የነበራቸው ሰዎች፣ ይደስ ሚብዛም ስልክ ደውለው አግዙኝ ማለት ይችሉ የነበሩ ሰዎች፣ ይደስ ሚብዛም ከውጭ ዘመዶቻቸው ጋር ተገናኝተው እገዛ ማግኘት ይችሉ የነበሩ ሰዎችም ጭምር ናቸው ለችግር እየተዳረጉ ያሉት። ምክንያቱም አብይ በተገዶ ያስቆመውን የወጣበትን አካባቢ በትራንስፖርት አገልግሎት፣ በሰብአዊ እርዳታ አክሰስ፣ በባንክ አገልግሎት፣ በቴሌኮሙኒኬሽን አገልግሎት አፍኖ ይዞ ማንበርከክ ነው የፈለገው። ስለዚህ ለህዝብ ማሰብ የሚባል ከሆነ እኔ ያለሁበት መንግስት ያለሁበት ህዝብ ትግራይን አንቄ አንበርክካለሁ የሚል ጠራው የሚለው የሰላም ስምምነት አይደለም የሚሰራው። ያቀረብነው ኮንዲሽን ለህዝብ ከማሰብ የመነጨ ኮንዲሽን ነው። አሁን ቢሆን አማራ ክልል ውስጥ፣ አፋር ክልል ውስጥ እንቀሳቀሳለን፣ ከህዝቡ ጋር ተቋም አላፈረስን፣ ከህዝቡ ጋር አስተዳደሩን አለቀን፣ ከህዝቡ ጋር በሰላም እየተንቀሳቀስን ነው። የእኛ ፍላጎት የትግራይ ናት ላይ የምትተኮስ ጥይት መኖር የለባትም፣ ጥይት እንተኩሳለን፣ ሚሳይል እንተኩሳለን የሚሉ ሰዎች ጣታቸው እስኪቆረጥ፣ ላንቃቸው እስኪዘጋ ድረስ እንቅስቃሴያችን እንቀጥላለን። ያስቀድም ተመጥነን ቅድመ ሁኔታ እስኪቀበሉ ድረስ እርምጃችን ይቀጥላል። ከዚህ ውጭ ዜጎችን ዱላ፣ ጦር፣ አንካሴ ዘተነሳ ምናምን የሚባል ጨዋታ አይሰራም። የኢትዮጵያን ህዝብ ለአንድ ሰው ክብር፣ ለአንድ ሰው ኢጎ ሲባል ሌላ ጣጣ ውስጥ መክተት ይቁም። ለህዝብ ማሰብ ይሄ ነው። ይህን ነገር እስካደረገ ድረስ እኛ በሀይል ብቻ ነው የምንጨርሰው የሚል እምነት የለንም። በሀይል ማለቅ የለበትም ምንም ነገር። በሰላም የሚያልቅ ነገር ከሆነ ያስቀመጥነው ኮንዲሽን ያሟሉ፣ ያን ካረጉ ችግር የለበትም። ይህ ኢጎ ጉዳይ አይደለም። ሰው ለህዝብ ስላሰብን የምንጨምር ነው ኮንዲሽኖቹን ያስቀመጥነው። ከዚህ ውጭ አብይ አህመድን ማዳን ፍላጎት ቢሆን ኖሮ እዚህ ቦታ እንገናኝ፣ እዚህ ቦታ እንበል የሚላቸው የሚስር መልክቶች አሉ። እሱ አይደለም አሁን ነረሳችን። በሚስጥር የሚደረግ ስምምነት ሊኖር አይችልም። በአደባባይ ይህ ጦርነት አያዋጣም ብሎ በመጀመሪያ ደረጃ ግን በህዝባችን ላይ የጣለውን ህዝብን የማነቅ ህዝብን የማሰቃየት እንቅስቃሴ መቆም መቻል አለበት። ያን ካስቆመ ሌሎችን ነገሮች ለማየት ዝግጁ እንሆናለን። አመሰግናለሁ። አቶ ጌታቸው ረዳ የህወሀት ቃል አቀባይ፣ እግዚአብሔር ይስጥልኝ ለጊዜው። እሺ።